በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባታችን የተክለ ሃይማኖት ታሪክ በአጭሩ። አባታችን ተክለ ሃይማኖት በቡልጋ ደብረ ጽላልሽ ወይም ዞረሬ ቅዱስ ሚካኤል ቤተክርስቲያን ክልል ከአባታቸው ከቅዱስ ጸጋ ዘአብና ከእናታቸው ከቅድስት እግዚአብሔርያ ታህሳስ 24 ቀን በ1797 ዓመተ ምህረት ተወለዱ። ወላጆቻቸውም ስማቸውን ፍሳ ጽዮን ብለው አወጡላቸው። በዚሁ ዓመት በተወለዱ በሶስተኛው ቀን ታህሳስ 26 ቀን በዕለተ እሁድ ከጠዋቱ 3 ሰዓት ሲሆን ከእናታቸው እቅፍ ወርደው በተአምራት አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድም ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ብለው ፈጣሪያቸውን አመስግነዋል። ይኸውም ሕፃን ሆኖ ማመስገን በዳዊት ቃል ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ፣ ስለ ጠላትህ ጠላትንና ቂመኛን ለማጥፋት መዝሙር 8 ቁጥር 2 ተብሎ የተነገረውን የትንቢት ቃል የሚተረጉምልን ነው። በወላጅ አባታቸው በካህኑ ጸጋ ዘአብ ግብረ ዲቁናን ሥርዓተ ቤተ ክርስቲያንን ሲያጠኑ ከቆዩ በኋላ በተወለዱ በ15 ዓመት ዕድሜያቸው ጌርሎስ ወይም ቄርሎስ ከተባሉት ግብፃዊ ጳጳስ ዲቁናን በ1212 ዓመተ ምሕረት ተቀበሉ። ዕድሜያቸው 22 ዓመት ሲሆን በ1219 ዓመተ ምሕረት ከላይ ከተገለጹት ሊቀ ጳጳስ የቅስናን ማዕረግ ተቀበሉ። ከጓደኞቻቸው ጋር ለአደን ሄደው ሳለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ተገልጾ ከዚህ በፊት በደማስቆ ቅዱስ ጳውሎስን ለሐዋርያነት እንደመረጠው እርሳቸውንም ለኢትዮጵያውያን ክርስቲያኖች ሐዋርያ እንዲሆኑ መርጦ ከአውሬ አዳኝነት ሰውን በትምህርተ ወንጌል እያደኑ ለመንግሥተ ሰማያት እንዲያበቁ ጠራቸው። የሐዋርያነት ስማቸውንም ተክለ ሃይማኖት ብሎ ሰየመው። ከዚያን ጊዜ ጀምሮ ተክለ ሃይማኖት ተብሎ መጠራት ጀመሩ። ከዚያን ጊዜ አንስቶ ሁሉን ትተው ወንጌለ መንግሥተ ሰማያትን ለማስተማር በምናኔና በሐዋርያነት ተልእኮ ለኢትዮጵያውያን አዲስ ሐዋርያ በመሆን የማስተማር ሥራቸውን ቀጠሉ። ከ1219 ዓመተ ምሕረት እስከ 1222 ዓመተ ምሕረት ድረስ በከተታ 3 ዓመት ወንጌልን አስተማሩ። ቀጥለውም 9 ወር በዊፋት አገልግሎታቸውን ፈጽመዋል። ከ1222 ዓመተ ምሕረት እስከ 1234 ዓመተ ምሕረት ድረስ ዳሞት በተባለው ስፍራ ወይም በወላይታ ሀገር ለ12 ዓመታት ሕዝቡን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ በትምህርትና ተአምራት መልሰዋል። ቤተ ክርስቲያንንም አንጸዋል። በሀገሩም ዲያብሎስ በዛፍ ላይ አድሮ አምላክ ነኝ እያለ ለረጅም ዘመናት ሕዝብን ሲያስትባት የነበረችውን ዛፍ በተአምራት ከስሯ ነቅለው በሃይማኖት ያፈለሱት። በዚህም ተግባራቸው ጌታችን በቅዱስ ወንጌል የሰናፍጭ ቅንጣት የሚያህል እምነት ቢኖራቸው ይህንን ሾላ ተነቅለ ወደ ባህር ተተከል ብትሉት ይታዘዝላችሁ ነበር፣ የሉቃስ ወንጌል ምዕራፍ 17 ቁጥር 6 ያለውን አምላካዊ ቃል በተግባር አስመስክረዋል። ከዚህም በኋላ በእግዚአብሔር ትእዛዝና ፈቃድ ወደ አማራ ሳይንት ወሎ በመሄድ ሥርዓተ ምንኩስናን ከአባ በጸሎተ ሚካኤል ገዳም ገብተው ከ1234 ዓመተ ምህረት እስከ 1244 ዓመተ ምህረት ለ10 ዓመታት የእርድናን ሥራ በመስራትና ገቢረ ተአምራትን በማሳየት ጌታችን በቅዱስ ወንጌል ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተም ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን፣ እንዲሁም የሰው ልጅ ወልደ እጓለ እመሕያው ክርስቶስ ሊያገለግል ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። የማቴዎስ ወንጌል ምዕራፍ 20 ከቁጥር 26 እስከ 28 ያለውን መለኮታዊ ትእዛዝ በተግባር ፈጽመው አሳይተዋል። ከ1244 ዓመተ ምህረት እስከ 1254 ዓመተ ምህረት ድረስ አባ ኢየሱስ ሞዓ ወደሚገኙበት ገዳም ሐይቅ ቅዱስ እስጢፋኖስ በቅዱስ ሚካኤል መሪነት ሐይቁን ወይም ባህሩን በእግራቸው እንደ ደረቅ መሬት በመርገጥ ወደ ደሴቲቱ ገብተው የምንኩስና ተግባራቸውን በመቀጠል
በግብረ ሐዋርያትና በወንጌል የተነገረውን የእርድናን ወይም የአገልግሎትን ትሩፋት ከፍጻሜ አድርሰዋል። በአባ ኢየሱስ ሞአጅም የመንኩስናን ቀሚስ የንጽህናን ምልክት ተቀብለዋል። ለዚሁም ምስክር የሚሆኑን ጥቅሶች ከሐዋርያት ሥራ፣ ከዮሐንስ ወንጌልና ከማቴዎስ ወንጌል ለአብነት ተጠቅሰዋል። ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተም ታውቃላችሁ። እንዲሁ እየደከማችሁ ድዌዎችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁ ነው እንዳለ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። የሐዋርያት ሥራ ምዕራፍ 20 ከቁጥር 33 እስከ 35። ቅዱስ ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊደርስ በውሃው ላይ ሄደ። የማቴዎስ ወንጌል ምዕራፍ 14 ቁጥር 28 እስከ 29። ከ1254 ዓመተ ምህረት እስከ 1266 ዓመተ ምህረት ድረስ ለ12 ዓመታት በትግራይ ሀገረ ስብከት ወደሚገኘው አቡነ አረጋዊ ወዳቀኑት ደብረ ዳሞ ገዳም ገብተው በጊዜው ከነበሩት አበምኔት ከአባ ዮሐኒ ቆብና አስኬማ ተቀብለው በገድል በትሩፋት መንፈሳዊ ተጋድሏቸውን ቀጠሉ። ክቡር አባታችን ተክለ ሃይማኖት ከደብረ ዳሞ ገዳም ወደ ሌላ ለመሄድ ሲነሱ አበምኔቱና መነኮሳቱ ሲሸኟቸው 40 ክንድ ርዝመት ባለው ገመድ ገደሉን ለመውረድ እንደጀመሩ ገመዱ ከካስማው ስር በመቆረጡ እንዳይወድቁ በተሰጣቸው 6 የብርሃን ክንፎች እየበረሩ 3 ምዕራፍ ያህል ተጉዘው ከየብስ አርፈዋል። ዛሬ በዚያ ባረፉበት ቦታ ላይ በስማቸው ቤተ ክርስቲያን ታንጾ ይገኛል። ከዚያም ወደ ገዳመ ዋሊ ገቡ። በዚህ ጊዜ ነቢዩ ኢሳይያስ በትንቢቱ ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል፣ ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝትም ፈጽመው ይወድቃሉ፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ አይታክቱም፣ ይሄዳሉ አይደክሙም። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 29 እስከ 31 ያለው ቃል በጻድቁ በቅዱስ ተክለ ሃይማኖት ሕይወት ተተርጉሟል፣ ተፈጽሟል። ከ1266 ዓመተ ምህረት እስከ 1267 ዓመተ ምህረት ድረስ 1 ዓመት ሙሉ ገዳማተ ትግራይን፣ ኢየሩሳሌምንና ግብጽ ያሉትን ገዳማትን፣ ቅዱሳት መካናትን ሲጎበኙ ቆይተዋል። ከዚህም በኋላ 1 ወር ሙሉ ዳዳ በተባለ ስፍራ ቆይተው በዚያ ይመለክ የነበረው ቁመቱ 75 ክንድ የሆነውን ዘንዶ በጸሎት ኃይል በተአምራት ገድለውታል። በአርባዕቱ እንስሳት ወይም ጸወርተ መንበር ኪሩቤል ስም ቤተ ክርስቲያን አሳንጸው ታቦተ ሕግ ወይም ጽላተ ሕግ አስገብተዋል። ከሴቶችና ከልጆች ሌላ 3000 በጣዖት የሚያመልኩ ወንዶችን ወደ ክርስትና መልሰው አጥምቀው አቁርበዋል። በዚህም ግብራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ሥልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም፣ የሉቃስ ወንጌል ምዕራፍ 10 ቁጥር 19 ያለው ቃል ተፈጽሞላቸዋል። ክቡር ዳዊት በመዝሙር 90 ቁጥር 13 እስከ 14 ላይ በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ፣ በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ ሲል የተናገረው ቃል ኪዳን ተፈጽሞላቸዋል። 1267 ዓመተ ምህረት እስከ 1289 ዓመተ ምህረት ድረስ በደብረ ሊባኖስ ካለችው ገዳመ አስቦ ዋሻ ገብተው 8 ጦሮችን 2ቱን በፊት 2ቱን በኋላ 2ቱን በቀኝ 2ቱን በግራ ተክለው እጆቻቸውን በትዕምርተ መስቀል አምሳል በመዘርጋት የክርስቶስን ሕማምና ሞት ነገረ መስቀሉን በማሰብ በተመስጦ ሌትና ቀን ያለማቋረጥ በጾም በጸሎት በአርምሞ ተወስነው
ሲጋደሉ ከቁመት ብዛት የተነሳ ጥር 4 ቀን 1282 ዓመተ ምህረት አንዲቱ የእግራቸው አገዳ ተሰብራለች። ደቀ መዛሙርቱም የመንፈሳዊ አባታቸውን ስባራጽ አክብረው ከመንበሩ ስራ ኑረውታል። እግራቸው ሲሰበር የቆዩባቸው አመታት በቁጥር 22 ናቸው። በስጋ መከራን የተቀበለ ኃጢአትን ትቷልና አንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 እስከ 2 ብሎ ሐዋርያው እንደተናገረው ክቡር አባታችን ከመስጋና በቀር ምንም ምን ባለመናገር ሌሊትና ቀን እግዚአብሔርን በማመስገን ዓለምን እንደ ትቢያና ጉድፍ በመቁጠር መስቀል ተሸክመው ራስን በመካድ በመስዋዕትነት ሕይወት ፈጣሪያቸውን አገልግለዋል። የማቴዎስ ወንጌል ምዕራፍ 16 ከቁጥር 24 እስከ 27 በመዓልትና በሌሊት በትጋትና በቁመት በተጋድሎ ብዛት አንዲት የእግራቸው አገዳ ስትሰበር እድሜያቸው 92 ዓመት ሆኖ ነበር። ከ1289 ዓመተ ምህረት እስከ 1296 ዓመተ ምህረት ለሰባት ዓመታት በአንድ እግራቸው ብቻ ቆመው ያለ ምግብ በትህርምት ሌትም ቀንም እንቅልፍ ባይናቸው ሳይዞር እንደ ምሰሶ ጸንተው በተመስጦ በትጋት ለሰው ዘር ሁሉ ድህነትን ሲለምኑ ኖረዋል። ከሰባቱ ዓመታት ውስጥ ጥቂት ውሃ የቀመሱት በአራተኛው ዓመት ብቻ ነበር። በዚህን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦ ሰባት የሕይወት አክሊል ሰጥቷቸዋል። ዝክራቸውን በማዘከር መታሰቢያቸውን የሚያደርጉ ሁሉ በዚህ ዓለምም ሆነ በወዲያኛው ዓለም ፍጹም ዋጋ ፍጹም ክብር እንደሚሰጣቸው ጌታችን ቃል ኪዳን ገብቶላቸዋል። በመጨረሻም እስከ ነሐሴ 24 ቀን 1296 ዓመተ ምህረት ድረስ ለ10 ቀናት በሕመም ቆይተው ፈጣሪያቸው የገባላቸውን ቃል ኪዳን ለመነኮሳት መንፈሳውያን ልጆቻቸውና ለደቀ መዝሙሮቻቸው ከነገሩ በኋላ በክብር አረፉ። በአካለ ነፍስ ግን ወደሚናፍቁት ፈጣሪያቸው ሄደዋል። አባታችን ተክለ ሃይማኖት ዛሬም በአጸደ ነፍስ ሆነው ፈጣሪያቸው የገባላቸውን ቃል ኪዳን በማሰብ ስለ እኛ ስለ ኃጥአን ይቅርታንና ምሕረትን በመጠየቅና በማሰጠት ላይ የሚገኙ ገድለኛ አባታችን ኢትዮጵያዊ ሐዋርያ ናቸው። ጸሎታቸውና በረከታቸው ረድኤታቸውና ምልጃቸው በመላው ሕዝበ ክርስቲያንና በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን አገልጋዮች ሁሉ ላይ ለዘለዓለሙ አድሮ ይኑር። አሜን አሜን። ይሁንልን ይደረግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።